ጠቅላይ ሚኒስትር መለስ ዜናዊ በ1960ዎቹ መጨረሻ የዩኒቨርሲቲ ትምህርታቸውን ጥለው በትውልድ ቀያቸው አካባቢ ወደ ትግል የተቀላቀሉት በለጋ ዕድሜያቸው ነበር። ትግሉ ያኔ ገና ለጋ ነበር። እሳቸውም ከሌሎች አጋሮቻቸው አንጻር ሲታዩ እጅግ ወጣት ነበሩ። ከጓዶቻቸው ጋር ያደረጉት ትግል ውጤታማ ሆኖ በ1983 ግንቦት ወር ያቀዱት ዓላማ ተሳካ። የመሩት ኃይል የቀደመውን ስርዓት አስወግዶ አዲስ መንግስት ገነባ። አቶ መለስ በ36 ዓመት ዕድሜያቸው የኢትዮጵያን የሽግግር መንግስት ርዕሰ ብሔርነት ተረከቡ። በጥቂት ዓመታት ቆይታቸውም በኢትዮጵያ አዲስ የመንግስት ስርዓት ሊዘረጋ የሚችልበትን እድል ፈጠሩ። ልክ በ1987 በአገሪቱ አጠቃላይ ምርጫ ሲካሄድ እሳቸውም በትውልድ አካባቢያቸው አድዋ ተወዳድረው ለሀገሪቱ ፓርላማ ተመረጡ። ፓርቲያቸው ኢህአዴግ ደግሞ በጠቅላይ ሚኒስትርነት አስመረጣቸው። እነሆ ላለፉት 21 ዓመታት ኢትዮጵያን ሲመሩ ቆይቷል። በሀገሪቱ እጅግ ብዙ ለውጦች እንዲመዘገቡ በስልጣን ዘመናቸው ያከናወኗቸው ተግባራት በርካታ ናቸው። የኢትዮጵያ መንግስት የሚኒስትሮች ምክር ቤት ባወጣው መግለጫ ላይ እንደጠቀሰው አቶ መለስ ሀገሪቱንና ህዝቧን ከድህነትና ኋላ ቀርነት ለማላቀቅ ደከመኝ ሰለቸኝ ሳይሉ ሰርተዋል። ለሀገራቸው የላቀ ራዕይ ነበራቸውና መግለጫው እንደጠቀሰው ጠቅላይ ሚኒስትር መለስ ዜናዊ ኢትዮጵያ በዓለም አቀፍ መድረክ መጠራት እንድትጀምር አስችለዋል። ለአፍሪካ ሰላምና መረጋጋት ከፍተኛ አስተዋጽኦ አበርክተዋል። መግለጫው ለአብነትም ሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ሩዋንዳ፣ ብሩንዲና ላይቤሪያን ጠቅሷል። ጠቅላይ ሚኒስትሩ በእነዚህ አገራት ኢትዮጵያ ታሪክና መላ አፍሪካውያን የማይዘነጉትን አስተዋጽኦ እንድታበረክት አስችለዋል። አቶ መለስ በአፍሪካ ልማት አዲስ አጋርነት ኔፓድ ፕሮግራም ምስረታ ላይ የነበራቸው ሚናም ከፍተኛ ነው። የኔፓድ ዓላማ የአፍሪካ ህዝቦች ድምፅ ተደማጭነት እንዲያገኝ፣ በንግድና ልማት፣ በዲሞክራሲና በመልካም አስተዳደር እንዲሁም በሰላምና መረጋጋት አቅጣጫ እንድትጓዝ ማድረግ ነው። ይህን የፕሮግራም ሐሳብ ከማመንጨት ባሻገር ተቀባይነት እንዲያገኝ አቶ መለስ ግንባር ቀደሙን ሚና ተጫውተዋል። ሐሳቡ በኢትዮጵያ ተግባራዊ እንዲሆንም እንዲሁ። የሚኒስትሮች ምክር ቤት መግለጫ እንዳስታወሰው የጠቅላይ ሚኒስትሩ አስተዋጽኦ በዓለም ፍትሐዊ የኢኮኖሚ ስርዓት እንዲኖር በአደባባይ እስከ መሟገትና ተቀባይነት እስከ ማትረፍ ነው። የተፈጥሮ ሀብት ሚዛን እንዲጠበቅ ኢትዮጵያ አርአያነቱን ወስዳ የአረንጓዴ ልማት ማሳያ እንድትሆን አስችሏል። ጠቅላይ ሚኒስትር መለስ ዜናዊ የነደፏቸው ፖሊሲዎችና ስትራቴጂዎች በከተማና በገጠር በተግባር ተተርጉመው ለውጥን ለማምጣት እንደሚያስችሉ መረጋገጡን መግለጫ ይጠቅሳል። ጠቅላይ ሚኒስትር መለስ በሀገራቸው በአፍሪካና በዓለም የመሪነት ሚናቸውን እየተወጡ ቢዘልቁም ባለፉት 2 ዓመታት ውስጥ ከህመም ጋር ሲታገሉ ኖረዋል። ህመሙ እጅግ በርትቶ ሆስፒታል ለሕክምና የገቡት ግን የዛሬ 2 ወር ገደማ ነው። በመግለጫው እንደሰፈረው ሕክምናው ለውጥ አምጥቶላቸው ጤናቸው እየተሻሻለ ነበር። ያም ሆኖ ድንገተኛ ኢንፌክሽን ስለገጠማቸው ዳግም ወደ ሆስፒታል ገቡ። ሐኪሞች ከህመማቸው ሊያድኗቸው ከፍተኛ ርብርብ አድርገዋል። ያም ሆኖ የጠቅላይ ሚኒስትሩን ሕይወት ማትረፍ አልተቻለም። ነሐሴ 15 ከምሽቱ 5:40 ከዚህ ዓለም በሞት ተለዩ። የሚኒስትሮች ምክር ቤት መግለጫ እንደሚያመለክተው ጠቅላይ ሚኒስትሩ በሕይወት ዘመናቸው ኢትዮጵያን ከድህነትና ኋላ ቀርነት ለማላቀቅ ደከመኝ ሰለቸኝ ሳይሉ በቅንነትና በታማኝነት አገልግለዋል። ከፍተኛ የለውጥ ተስፋም አሳይተዋል።